ሰላም እንደምን አላችሁ ውድ የዚህ ቻናል ቤተሰቦች እንዴት ቆያችሁኝ በእያላችሁበት ሰላም እንድትሆኑ መኝላችኋለሁ የዛሬውን ቪዲዮ እንግዲህ ልስራው አለስራው እያልኩኝ በጣም ትልቅ ትንቅንቅ ውስጥ ገብቼ ነበረ ነገር ግን ብዙ አሳማኝ መረጃዎችን ስላገኘው ነው ይህንን ቪዲዮ ለመስራት እየወሰንኩት የጃኑባንድ ድምቀት የሆኑት ሁለቱ ሴቶች ሔዋንና ሃሌሉያ ሰሞኑን በኩቱ የለቀቁት በአመት በዓል የተሰኘው የዘፈን ቪዲዮ አነጋጋሪ ሆኖ ሰንብቷል በዚህ ዘፈን እነ ህዋን የግብረ ሰዶምንና የሰይጣኒዝምን የ6 66ን አጀንዳ በግልጽና በቀጥታ አስተላልፈዋል በቪዲዮቸውም ውስጥ ደግሞ አሳይተዋል ሲሉ ብዙዎች በማስረጃ ሞግተዋቸዋል እነሱም ሔዋን በተለይ በሰይፉ ሾው ቀርባ ማብራሪያ ሰታ ነበረ እኔም እነዚህን ማስረጃዎች አንድ በአንድ ለማየት ሞክሬ የደረስኩበትን ውጤት በማስረጃ ለማስረዳት ይሄው መጥቻለው አብራቸውን እንድትቆዩ ጋብዛለሁ የሙዚቃ ቪዲዮ በኩቱ የተለቀቀ በአመት ባል የተሰኘ የሙዚቃ ቪዲዮ ክሊፕ ነው ይህ ክሊፕ እውነት ሰይጣናዊና የጥልቁን አለም 6 ድ የሚያሳዩ ነገሮችን ይዟለ ይካልን መልሴ አዎ በትክክል የሚል ነው እያንዳንዱ ነገር የተጠና ነው ምንም ነገር ያለ ምክንያት አላደረጉም ክሊፑ ላይ የተሳተፉ ሰዎች ከለበሱት አልባሳት ብንነሳ እንኳን ሀሌሉያና ሔዋን ደማቅ ቀይ ቀለም ልብስ ነው የለበሱት ይሄ ቀለም ደግሞ አሁን ላይ የሚወክለውን ነገር እናውቃለን ሰርፐንቱ ነው የሚወክለው የውጭ የ666 አባል የሆኑ ነፍሳቸው ለሰይጣን የሸጡ በግልጽ በሰይጣን ተጠልፍ ያለው ለሰይጣን ራሴን አሳልፌ ነፍሴን ሸጫለው የሚሉ ሰለብሪቲዎች በተለያዩ ቦታዎች ሲገኙ ደማቅ ቀይ ቀለም ያለው ልብስ የለብ ሳሉ ኒኪ የሆነ ዝግጅት ላይ የለበሰችው ደማቅ ቀይ ቀለም ሰይጣኑን እንደሚወክል እሷም ለሰይጣን አምላኪ እንደሆነች ተናግራ ነበረ ጎግል ብታደርጉም እንግዲህ ቀይ ቀለም ሰይጣንን እንደሚወክል የሚያሳዩ ማስረጃዎችን ታገኛላችሁ ሀሌሉያ የለበሰችው ቲሸርት ላይ ደግሞ በጣም በሚያሳዝን ሁኔታ አያንፌርስ የሚል ጽሁፍ ተጽፎበታል እኔ ጨካኝ ነኝ አረመኒ ነኝ ሀይለኛ ነኝ ርኅራሄ የለኝም ያልተገደበ ጭካኔ አለኝ የሚል ቃል ነው እንግዲህ ያለው ይሄ አያንፌርስ የሚለው ትርጉሙ ጨካኝ ነኝ አረመኔ ነኝ ማለት ነው ይህንን ቲሸርት ነው እንግዲህ ሀሌሉያ የዚህ ሙዚቃ ቪዲዮ ክሊፕ ላይ ለብሳው ስትወዛወዝ የነበረው ማለት ነው ድራመሩ የለበሰው ደግሞ ብርቱካናማ ወይም ኦሬንጅ ቀለምን ነው ይሄ ቀለም በግብረ ሰዶማውያን ዘንድ ትልቅ ትርጉም አለው በመለያ ባንድራቸው ላይ ሁለተኛው ቀለም ነው ሁለተኛ ላይ ነው የሚገኘው በዚህ አውድም እንግዲህ የኦሬንጅ ቀለም ትርጉም ፈውስ ማለት ነው ይላሉ እንግዲህ አባላቶቹ ይሄ ድራመርም በጣም ታዋቂ ድራመር ነው እና የኢንስታግራም ገጹ ላይ የሚለቃቸው ፎቶዎችና እና ቪዲዮዎች ራሱ የ666 አባል እንደሆነ የግብረሰዶም አቀንቃኝ ዋና አቀንቃኝ እንደሆነ በግልጽ የሚያሳዩ ናቸው ጌይ ሳይሆን አይቀርም ራሱ ያዋቸው ፎቶዎቹን እንግዲህ ህዋንና ሀሌሉያ ሙዚቃ የሰሩት እንግዲህ ከእንደነዚህ አይነት ሰዎች ጋር ነው ተወዛዋዧና ፒያኖ መቹዋ ደግሞ ግሪን የለበሱት እንደምታዩት ሎሚ ከለር ነገር ለብሰዋል የዚህ ዘፈን ስታይሊስት ላውራ ትባላለች የዲያብሎስ ስራ አስፈጻሚ ግብረ ከሚደግፉ ዋናዎች ውስጥ ነችቺ ላውራ የተሰኘች ሴት የምትሰራው ልብስም የዲያብሎስ ስራ አስፈጻሚዎች የሚለብሱትን አይነት ልብስ ላይ ነው እንግዲህ ትኩረት አድርጋ የምትሰራው በተለይ ተውዛዋዧን ዋት እንግዲህ ይህንን ቀለም ከላይ ለብሳለች ይህንን አረንጓዴ ቀለም ከታች ደግሞ ብዙ ቀለማት የተዋህዱበት ግብረ የሚወክል አይነት ልብስ ለብሳ ጨለማ ውስጥ ትወዛውዛለች ትንከባለላለች ይሄ የዳንስ አይነትም የዘንዶን ይሄ የሰርፐንቱን መጥመልመል የዘንዶን አካሄድ ነው የሚያሳየን አንደኛ ግሪን የለበሰችው ሁለተኛ ደግሞ ጨለማ ውስጥ ሆና ነው በዘንዶ አምሳል የምትወዛወዘውና የምትጥመለመለው ይሄ የለበሰችው ቀለም ከጥልቅ ውስጥ የሚወጣውን ጄድ የተሰኘውን ለጌጣጌጥ መስሪያ የሚያገለግለውን ድንጋይ ነው የሚወክለው በጣም ውድ የሆነ ድንጋይ ነው ልክ እንደ ዳይመንድ ማለት ነው በተለይ በኤዥያ እንደ እድል የሚታይ ለአምልኮ የሚጠቀሙበት ድንጋይ ነው ይሄ ከጥልቅ ውስጥ የሚወጣው ድንጋይ ማለት ነው እና ይሄ አረንጓዴ ቀለም በሰይጣናዊው አለም ከቀይና ከብርቱካናማ ቀለም ቀጥሎ ትልቅ ትርጓሜ ያለው ቀለም ነው እናም እዚህ በዓመት በዓል የተሰኘው ክሊፕ ላይ ተወዛዋዧ ጨለማ ክፍል ውስጥ ሆና ልክ እንደ ዘንዶ እየተጠመለመለች አምልኮ እየፈጸመች ትታያለች የምታደርገው አክት በሙሉ 6 ድ 66 የሚወክል በተለይ ዘንዶውን በእሷ ነው እንግዲህ እዚህ የሙዚቃ ቪዲዮ ክሊፕ ላይ የወከሉት እሱን ነው ስታሳየን የነበረው ሀሌሉያ ቡና እየቀዳች ይታያል እንግዲህ ጋር ቪዲዮ ላይ እንደምታዩት እና አውራ ላይ የተዘቀዘቀ መስቀል ይታያል የተዘቀዘቀ መስቀል ደግሞ እንግዲህ ምን እንደሚወክል እናውቃለን ከዚህ በፊትም በዙ ቦታ ላይ ስለዚህ ነገር ተነግሯል የ666 አባል የሆኑ ሰይጣኒዝምን የሚደግፉ አባል የሆኑ ነፍሳቸውን ለሰይጣን የሸጡ ሰዎች የተዘቀዘቀ መስቀል አንገታቸው ላይ ሲያደርጉ እናውቃለን። ይሄም እንግዲህ ክርስትናን እንደ መቃወም ክርስቶስን መቃወም ማለት ነው የተሰቀለበትን መስቀል ዘቅዝቆ ማድረግ ማለት ነው ሀሌሉያም እንግዲህ መስቀሉን ዘቅዝቃ ሆነ ብላ ይመስላል ቡና ስትቀዳ ይታያል በነገራችን ላይ እዚህ ሙዚቃ ቪዲዮ ላይ እንግዲህ ሳይጠናና ሳይታስብበት የተደረገ ነገር የለም እያንዳንዱ ድርጊታቸው ሆን ተብሎ ወጣቱን ትውልድ ወደ ጥልቁ ወደ 666 መንፈስ እንዲሳብ ለማድረግ ታቅዶና ዝግጅት ተደርጎበት ተቀምሮ የተሰራ ስራ ነው ገና የሙዚቃ ክሊፑ ሲጀምር ሀሌሉያ የምታሳየውን አክት ተመልከቱ ልክ መዝሙር ሲጀመር በስማ በውልድ ወመንፈስ ቅዱስ አዶ አምላክ አሜን ተብሎ እንደሚጀምረው የሰይጣኒዝም አምላኪዎች ደግሞ እንደ ሀሌሉያ አይነት አክት ነው እንግዲህ ጥፍራቸውን የሰይጣን ጥፍር በሚባለው መልኩ እንደዚህ ቀስት አድርገው አሹለው ልክ ቫምፓይሮች እንደሚጠቀሙት ይሄ ስለት ያለው ጥፍር አድርገው ነው እንግዲህ ይህንን አክት የሚያሳዩት ልክ ካርዲቢም ሼኪት የተሰኘው ሙዚቃ ቪዲዮ ላይ ይህንን ነገር በማሳየት ነበረ የሙዚቃ ክሊፑን የጀመረችው ይሄ ከህይዋንና ከሃሌሉያ መሀል የቆመ ሰው እንግዲህ ቶሲ ካሊድ ይባላል ይሄ ሰው ቫዮሊን በመጫወት ነው የሚታወቀው እዚህ ጋር እንደምታዩት ጣቱ ላይ ያደረገው ጥፍር መሳይ የሾለ ብረት ኩቱ ይባላል እና በዚህ በሾለ ነገር እጁን ሲወጋ ይታያል በነገራችን ላይ ኩቱ የተሰኘው ባንድ በህዋንና በሀሌሉያ የተመሰረተ ባንድ ነው ኩቱ የባንዱ መጠሪያ ስም ነው ሀሌሉያ በኢንስታግራሟ ላይ እንግዲህ ስለዚህ ኩቱ የተሰኘ ባንድ አመሰራረት ስትጽፍ ቁጡ ባንድ እያለች ነው የጻፈችው ማንን ለማሞኘት እንደሆነ አላውቅም ምክንያቱም ና ስሙ በጭራሽ አይገናኝም ቆጡ ብሎ የቅማል ምስልን መጠቀም እንደ ሎጎ አያስኬድም ትክክለኛ ለማለት የፈለጉት ኩቱ ነው ይሄ ምንም አያሸዋውድም ይሄም በኢንዶኔዥያ ኩቱ ማለት ቅማል ማለት ነው ጸጉር ላይ ሆኖ የሚበላ ደም የሚመጥ ተባይ ማለት ነው ቅማል ብዙዎቻችሁ ያው እናውቃለን ጸጉራችን ላይ የሚወጣ ደም የሚመጥ በጣም የሚያሳክክ ተባይ ነው እና ሀልሉያ እንግዲህ ለባንዳቸው ሎጎ ያደረጉትም ይህንን በኢንዶኔዥያ ኩቱ የሚል ትርጓሜ ያለውን ቅማል ነው ከዛ ግን በአማረኛ ሲጽፉ ቁጡ እያሉ ነው አይናችሁን ጨፍኑና ላሞኛችሁ መሰለኝ በዚህ በቴክኖሎጂ ዘመን ሁሉንም ነገር ጎግል አድርጎ ማየት ይቻላል ሁሉም ነገር ጎግል ወደ ቪዲዮችን ስንመለስ እዚህ ጋር እንግዲህ ቅማልን በሚወክለው ቀለበቱ እጁን ሲወጋ ይታያል ይሄ ቀለበቱ ወይንም ኩቱ ደሙን ሲመጠው ይታያል ይሄ ኩቱ ቆሻሻነትን ዲያብሎስነትን ነው የሚያሳየው እንግዲህ ደመጣጭነትን ጨካኝነትን ነው ሊያሳዩን የሞከሩት እነ ሀሌሉያ ይሄ አብሯቸው የሚሰራው በየቦታው እየዞረ አብሯቸው ኮንሰርት የሚሰራው ቫዮሊን የሚጫወተው ሰው እንግዲህ ከአንድ ለአጠራሪ በጣም ይቅርት ግን ፍቅረኛው ከሆነ ሰው ጋር ከወንድ ጋር ማለት ነው በተለያዩ ቦታዎች የሚታይ ሰው ነው አብሮት የሚነሳው ፎቶ በጣም በጣም እጅግ ቀፋፊ ነው ቪዲዮም ላይ የሚታየው እንግዲህ ቆሻሻ ነገር ዝሙት ሰይጣናዊነት ነው ሲጀመር ጀምሮ ይሄ ሙዚቃ ቪዲዮ ግብረ ሰዶምን ለማበረታታት የተሰራ ነው ቪዲዮው ላይ ግብረ ሶዶማውያን ተሳትፈውበታል ጥፍሩን አሳድጎ ጥፍር ቀለም ተቀብቶ ተኩሎ ትልልቅ ክብ ጆሮ ጌጥ አድርጎ የሚጨፍር ሰው ይታያል በተለይ ደግሞ ይቺ ተወዛዋ ኢትዮጵያዊ ትነች በነገራችን ላይ ተወዛዋ ብርሃን ካለበት አካባቢ ወደ በሩ በደንብ ይታያል ጨለማ ክፍል ነው ወደዛ ዘላ ስትገባ ይታያል ከዛ በኋላ እንግዲህ ህሱም ትርጓሜው ወደ ሲኦል ወደ ሰይጣን ቦታ ገባች ማለት ነው ወደ አምልኮ ስፍራው ስትገባ ወደ ጨለማው እንግዲህ ደብዘዝ ያለ ነገር ይታያል እሱም ሲኦልን የሚወክል ነው ወደዛ ዘላ ስትገባ ከዛ በኋላ ጭፈራው ሲሟሟቅ እነ ሄዋን ሲዘሉ ሴቶቹ እነ ሄዋን ምላሳቸውን ሲያወጡ ይታያል ጥቁሮቹ ምላሳቸውን ሲያወጡ ይታያል እዛ ላይ እንግዲህ ከነ ሄዋን ጀርባ በግልጽ በደንብ ላይ ይታያችሁ ይችላል ግን ፖዝ እያደረጋችሁ እዩት በደንብ የሚታይ ጆሮጌጥ ያደረገ ትልልቅ ክብ ጆሮ ያደረገ ቻፕስቲክ የተቀባ ሊፕስቲክ የተቀባ ቅንድቡን የተኳለ ግን ጺም ያለው ወንድ እንደሆነ ደግሞ በደንብ የሚያስታውቅ ምንም ጡት የሌለው ሲጨፍር የሚታይ ወንድ አለ ጸጉሩንም ተሰርቷል በጣም ነው የሚያሳፍረው በጣም ነው ምትን የሚለው አንድ ብቻ አይደለም በነገራችን ላይ ሁለት ሶስት ግብረ ሰዶማያን ወንዶች ናቸው የተሳተፉበት ኢቨን ይሄ ትራንስጀንደር የሚባላል አይደል ከወንድ ወደ ሴት ከሴት ወደ ወንድ ጾታቸውን የቀየሩ እነሱም ይገኛሉ ተብሎ ነው እንግዲህ ሙዚቃውን በተነተኑ ሰዎች ሲባል የነበረው እኔ በግልጽ ማየት አልቻልኩም እንዳልኳችሁ በግልጽ ያየሁትና በማስረጃ ያረጋገጥኩትን ነገር ነው ወደ እናንተ እያቀረብኩኝ የምገኘው የእኛን ትውልድ እንግዲህ ለማጥፋት በግልጽ የተሰራ ቪዲዮ ነው ሳያውቁ አይደለም አውቀው ነው ብዬ ነው ማሰበው ኔ አንድ ሰው እንዴት ነው በአውድ አመት የተሰኘ የሙዚቃ ቪዲዮ ላይ መተው ወንዱ ጆሮጌጥ አድርጎ ጥፍሩን አሳድጎ ጥፍር ቀለም ተቀብቶ ትልቅ ክብ ጆሮ ጌጥ ሲመጣና ሊጨፍር ነው ስትባል ኮ አይ ይሄማ ባህል አይደለም እዛው ይቅርብኝ ማለት መቻል ነበረባቸው አዎ የሀገራችንን ሙዚቃ በዓለም አቀፍ ደረጃ ለማስተዋወቅ እንፈልጋለን ሲሉ ነበረ በተደጋጋሚ እነ ነገር ግን በእንደዚህ አይነት አሳፋሪ ነገር መሆኑ በጣም ያሳፍራል የ666 የጨለማው ህብረት ኢትዮጵያን መውሰድ እንደሚፈልግ እናውቃለን በተደጋጋሚ ሙከራ ያደርጋል ነገር ግን አሁን ደግሞ በታዋቂ ሰዎቻችን ምክንያት እያደረጉ የመጡ ነው ኢትዮጵያ ግብረሰዶምን ሰዶምን እስካሁን ድረስ ግብረሰዶምን ካልደገፉት ክርስቲያናዊ ሀገራት ሃይማኖታዊ ክርስቲያንን ብቻ አይደለም የትኛውም ሃይማኖት ግብረሰዶምን አይደግፍም ከነሱ መካከል ኢትዮጵያ አንዷ ናት እንግዲህ እነ ይህንን ሙዚቃ እንዲሰሩ የተመረጡት ታዋቂ ወጣቶቹ የሚወዷቸው የጃኖ ባንድ አባላት እንደሆኑ ስለታወቀ ነው እንግዲህ ፈልገው እነሱን እያጠመዷቸው ማለት ነው እነ ይህንን ስራ ሲሰሩ አውቀው ነው ወይንስ አይደለም የሚለውን እንግዲህ ቅድም ከነገርኳችሁ ነገሮች አንስታችሁ ራሳችሁ መደምደሚያውን እንድትወስዱ እፈልጋለሁኝ ግን ግብረ ሶዶማውያን የሙዚቃ ቪዲዮ ላይ ሲጨፍሩ የማይታወቅበት ምክንያት የለም ምክንያቱም ግብረ ሶዶማውያን መተው ቪዲዮቸው ላይ ሊጨፍሩ ሲሉ እንዴት አይደነግጡም እንዴት እንዴት ነው የማያውቁት ይሄ በጣም አይናችሁን ጨፍኑና ላሞኛችሁ ነገር ነው በነገራችን ላይ ሄዋን ሴፉ ጋር በታዳስ ቀርባ ነበረእና ስም ስማ ነው ብላ ነው ይሄንን ነገር እንግዲህ መረጃ ባወጡት ላይ ስማ ማጥፋት ነው ብላ ተሳልቃለች የነ ሂዋን የሙዚቃ ቪዲዮ በሰይጣኒዝም እንደተጠለፈ በመጀመሪያ ያጋለጠው አብይ ፈንታ ነው አብይ ፈንታ ወጣቶችን በማንቃት በተለይ ደግሞ በዚህ 6 ዙሪያ ላይ ወጣቶች ግንዛቤ እንዲኖራቸው በማድረግ ላይ ያለ እንቁ መምህራችን ነው እናም ሔዋን አብይ ፈንታን እንግዲህ እንደ ተራ የትዩበር ቆጥራ ስታጣጥለውና ለተራ ለዩበር ገንዘብ ብሎ እንደሰራው ነበረ ስታወራ የነበረው አብሯት ሲሰራ የነበረው ሰው ገብረሰደማዊ ሰደማዊ ነው ወይ ተብላ ለተጠየቀችው ጥያቄም አይደለም አብሮት የሚነሳው ሰውም ወንድሙ ነው ብላለች ግን ሰው እንዴት ነው ከወንድሙ ጋር እንደዚህ ይሄ በጭራሽ በጭራሽ የማይሆን ነገር ነው ሰውን ህዝብን ልክ እንደ ደደብ መቁጠር ደግሞ በጣም በጣም ከሰራችሁ ጥፋት በላይ የሚያሳፍር ነገር ነው ይቅርታ ሳላውቅ ገብቼ ከሆነ ወይም ምናልባት መስሏችሁ ከሆነም ደግሞ አድናቂዎቼ ይቅርታ ግን እኔ በዚህ መንገድ አይደለም ማስብ ይሄንን ክሊፕ የሰራሁት ማለት ትችል ነበረ ነገር ግን አላለችም ጭራሽ አብይ ፈንታን እከሰዋለው ቪዲዮውንም አስወርጀዋለሁ ብላ ነበረ በነገራችን ላይ ቪዲዮውን እሷ አስወርዳው ሳይሆን ሰመረ ባሪያው ከነ ሰይፎ ጋር አዲስ ላይ የሚሰራው ሰመረ ባሪያው ነው ደውሎ እሱን በጣም መጥፎ ስሜት እየተሰማት ነው ባክህን ቪዲዮን አውርድላት ሲለው ፕራይቬት አድርጎት ነበር አብይ ፈንታ ነገር ግን ሰይፉ ላይ ቀርባ ልክ እሷ ቪዲዮን እንዳስወረደችው አክት እያደረገች ቪዲዮን አስወርጀዋለሁ ቀጣይ ደግሞ በህግ የሚታይ ይሆናል ስትል እዛው ሬዲዮ ሳያልቅ ነው አብይ ፈንታ መልሶ ፐብሊክ አድርጎ ቪዲዮውን እንደገና ለህዝብ እንዲታይ ያደረገውና ጭራሽ ቅርታ የመጠየቅ ፍላጎትም የላትም ከጸገነት ጋር ሆና ስታሾፍ ነበረ ነገር ግን ሰይፉ ይህንን ቃለ መጠይቅ ላይ አንስቶታል አሁን ብትፈልጉት አታገኙትም ትክክል እንዳልሆነ ሲገባው ይሄ ቪዲዮ በሰይጣኒዝም የተጠለፈ እንደሆነ ሲረዳ ይመስለኛል ሙዚቃ ክሊፑን ደጋግሞ ካየው በኋላ ይመስለኛል ይህንን ውሳኔ ለመወሰንና ቃለመጠየቁን ሊያጠፋው የቻለው ምክንያቱም ግልጽ ነው በጣም ደግሞ የሚያሳዝነው ብዙዎች ገብተው አዲስ ስራ ሲሰራ እንወድም ሁሉንም 666 ነው እንላለን ሲሉ ነበረ ግን ከዚህ በላይ ግልጽ የሆነ ማስረጃ ከየት እንዲመጣ ተፈልጎ ነው ካልሆነም እኮ ለምንድን ነው ለምሳሌ ኮቱ የተባለውን ይሄ ጥፍር ላይ ተደርጎ እጅ እየተወጋ ልክ እንደ ቅማል አይነቱን ነገር ለምን ተጠቀሙ ለምንድን ነው መስቀል ዘቅዝቃ ቡና ስትቀዳ የነበረው ሀሌሉያ ለምንድን ነው እኔ ጨካኝነኛ የሚል ቲሸርት የለበሰችው እሱን እሱን ቢያብራሩልን እኮ ግልጽ ነበረ ግን በማሹፍ ላይ ነበረ መልስ ስትሰጥ የነበረው ንትን ብቻ ህዋንና ሀሌሉያ በጣም አሳፋሪ የሆነ ስራ ነው የሰሩብን ወጣቱን ለማበላሸት ወጣቱን ወደ ስድስት ስድስት ወደ ጥልቁ መንፈስ ግብረ ሰዶማውያንን የሚያበረታታ ሙዚቃ ነው የሰሩብን በነገራችን ላይ ይሄን ንር ፕራይድ መንዝ ይሉታል ግብረ ሰዶማውያን አባቴ ጌ ስለሆነ ኮራበታለው እናቴ ጌ ስለሆነች ኮራባታለው እያሉ ወይም እኔ ጌ በመሆን ኮራለው እያሉ ብዙ ፎቶዎችን ሲለቁ ነበረ በዚህም ወቅት መለቀቁ ይሄ የሙዚቃ ቪዲዮ ክሊፕ አንድ እንደገና ጠቆም የሚያደርገን ነገር አለ የግብረ ሰዶማውያን ወር ነው ይሄ ወር ራሳቸው የሰጡት ነው እንጂ ወሩ የእግዚአብሔር ወር ነው ብቻ አሁንም አረፍድም እነ ሄዋን ሳታውቁ ከሆነ ይቅርታ ጠይቁና የሙዚቃ ቪዲዮን አጥፉት አውቃችሁ ከሆነ የሰራችሁት ነገር ግን አሁን ላይ ደግሞ ተጸጽታችሁ ከሆነም ይቅርታ ጠይቁና ንስሐ ግቡ ራሳችሁን ከዚህ ቆሻሻ ነገር ውስጥ ጠልቃችሁ ከመግባት አድኑ ይህንን ቪዲዮ የምትመለከቱ የቅርብ ሰዎቻቸው ካላችሁ ይህንን መልእክት አድርሱልኝ ይላለው ለዛሬ ያዘጋጀሁት ቪዲዮ ይህን ይመስላል ሌላ አዲስ መረጃ ካለ ደግሞ ወደ እናንተ ይዤ የምመለስ ይሆናል እስኪ ሀሳብ አስተያየታችሁን ኮሜንት ላይ ጻፉልኝ መልካም ጊዜ